ታላቅ ኮንሰርት በአዲስ አበባ። አርበኞቹ ግንቦት 7 ለአንድነት ዲሞክራሲያዊ ንቅናቄ ኢትዮጵያና ወድስ በሚል መሪ ቃል ታላቅ የሙዚቃ ኮንሰርት ሊያዘጋጅ መሆኑን ገለጸ። የሙዚቃ ኮንሰርቱ የፊታችን ጥር 25 በአዲስ አበባ ሚሊኒየም አዳራሽ ከቀኑ 8 ሰዓት ጀምሮ እንደሚቀርብ ተገልጿል። ጉዳዩን አስመልክቶ ያዘጋጅ ኮሚቴው ስብሰባ አቶ ቸኮል ጌታውን ጋዜጣዊ መግለጫ ሰጥቷል። በመግለጫውም ኮንሰርቱ ኢትዮጵያዊነትን የማወደስና ድርጅቱን በመላው ሀገሪቱ ለማደራጀት የሚያስችል ገቢውን የማሰባሰብ ዓላማ የያዘ ነው ብሏል። በኮንሰርቱ ላይ ታዋቂ የሙዚቃ ባንዶች፣ ወጣትና አንጋፋ የድምፃውያን ይሳተፋሉ ተብሏል። የመግቢያ ዋጋው ለመደበኛ 300 ብር፣ ለቪአይፒ 500 ብር እንደሆነ ገልጸዋል። አባላቱ ደጋፊዎቹን መላው ሀገር ወዳጅ የዝግጅቱ ተሳታፊ በመሆን ድጋፉን እንዲያሳይ የዝግጅቱ ኮሚቴው ጥሪውን አቅርቧል። እስከመጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችንን ከተመቻችሁ ላይክ እና ሼር ማድረግ እንዳትረሱ፣ እንዲሁም አስተያየት ካላችሁ ኮሜንት ጻፉ።